በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን መንፈሳዊ አገልግሎት ትምህርተ ወንጌል የምትሰሙ የምትከታተሉ፣ አሁንም አርፍዳችሁ ገብታችሁ የምታዩም የምትከታተሉ ወገኖቼ ኦርቶዶክሳውያን፣ በመላው ዓለም ያላችሁ ወዳጆቼ ኢትዮጵያውያን፣ ኤርትራውያን፣ በወደደን ባፈቀረን ቅዱስ ሕይወቱን ደሙን በማፍሰስ ለእኛ የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ በወደደ ባፈቀረን መጠን ሰላምታዬ ድረሳችሁ። እሱ እኛን ያከበረበት ክብር፣ እሱ እኛን የወደደበት ፍቅር በቤታችን፣ በሰውነታችን፣ በኑሯችን ሁሉ አብሮን እንዲሆን እንዲቆይ መልካም ፈቃዱ ይሁንልን። ጸሎት አድርገን የዛሬውን ትምህርታችንን እንጀምራለን። እግዚአብሔር እንደምታውቁት አስተማሪ ነው። ሰው መሳሪያ ነው። የሚናገረው እግዚአብሔር ነው። የሚያስተምረው እግዚአብሔር ነው። መሆን የሚገባንንም ሁሉ የሚያስረዳን አምላካችን እግዚአብሔር ነውና ዛሬም በአዲስ ተከታታይ የማቴዎስ ወንጌል ምዕራፍ 10 ጥናታችንን እንጀምራለን። በጣም ጥሩ ጊዜ ይኖረናል። የምትደሰቱበት ቃለ እግዚአብሔር እንካፈላለን፣ እንማራለን። እኔንም እናንተንም አምላካችን እግዚአብሔር ነው የሚያስተምረን። ለእኔ የቃሉን ደጅ እንዲከፍትልኝ እናንተም ደግሞ እንደ ሊዲያ ልባችሁ እንዲከፈት ቅዱስ ቃሉን ከልባችሁ እንድትሰሙ እንዲያደርጋችሁ መልካም ፈቃዱ ይሁንልን። ዓለማችንን ሀገራችንን ሁሉ ፈውሶ በሰላም ወጥተን ለመግባት ደግሞ እድሉን እንዲያመቻችልን የአምላካችን ቅዱስ ፈቃዱ ይሁንልን። ሁላችሁም በያላችሁበት የእግዚአብሔርን ስም ከኔ ጋር አጠራላችሁ። አባታችን ሆይ ብለን እናመስግነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ። በደላችንንም ይቅር በለን እኛን የበደሉን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አቸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርልን ዘንድ ለዘላለሙ አሜን። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እግዚአብሔር ከእኛ ጋር ይሁን። በምሕረት በቸርነቱ አምላካችን እግዚአብሔር ይጠብቀን፣ አሜን። ዛሬ እንዳልኳችሁ አዲስ ምዕራፍ ነው የምንጀምረው። የማቴዎስ ወንጌል ምዕራፍ 10ን ማጥናት እንጀምራለን። በቀጥታ ወደ ዛሬው ትምህርት ከመግባቴ በፊት ሰሞኑን ስናጠና ስለነበረው ስለ ምዕራፍ 9 ጥቂት ነገር ማለት እፈልጋለሁኝ። እንደምታዩት በዛ ምዕራፍ ላይ የጌታችን የመድኃኒታችን ኢየሱስ ክርስቶስ ርኅራኄውን ያየንበት ክፍል ነበረ። ቸርነቱን ያየንበት ክፍል ነበረ። ለሰው ልጆች መምጣቱን እንዴት አድርጎ እንዳሳመረው እንዳሰዋወው ያየንበት ክፍል ነበረ። ደግሞም በተደረጉት የፈውስ ስራዎች ውስጥ እግዚአብሔር ምን ያህል ምሕረቱን ቸርነቱን እንዳሳየን አይተናል። እና አሁን እዚህ ደግሞ ለደቀ መዛሙርቱ ያንን የማዳን የፈውስ ስራ ሲያስተላልፍ ነው የምንመለከተው የምናየው። የማቴዎስ ወንጌል ምዕራፍ 10 የሚጀምረው 12ቱ ሐዋርያትን ደቀ መዛሙርቱን በስም ይዘረዝራቸውና ስልጣን እንደሰጣቸው ሹመት እንዳከናወነላቸው የእሱ ደቀ መዛሙርት በመሆናቸው ምን መስራት እንዳለባቸው ከእሱ የሚገኘውን በረከት እንዴት መቋደስ እንደሚችሉ አንድ በአንድ ያስተማረበት ክፍል ነው የምናጠናውና የማቴዎስ ወንጌል ምዕራፍ 10 በእውነት
በጣም ደስ የሚል ክፍል ነው። ከህይወታችን ጋራም እናዛምደውና እንመለከተዋለን። ከወዲሁ ግን እኔ አንዳንድ መልእክቶችን ወደ እናንተ ሳስተላልፍ የማቴዎስ ወንጌል ምዕራፍ 10 በርዕስ ልጀምረው ፈልጋለሁኝ እና ያንን እሰጣችኋለሁ። ዋናውን አንኳሩን ሐሳብ ላስጨብጣችሁ ስለምፈልገው ነው። እንግዲህ ትልቁ የዚህ ምዕራፍ ዋናው ተልእኮ ወይ የዚህ ምዕራፍ ዋናው ዓላማ ወወሃቦሙ ስልጣን ዲበ መናፍስት ርኩሳን፣ አዎ በመናፍስት ላይ በአጋንንት ላይ አዎ ድውያንን እንዲያወጡ በርኩሳን መናፍስት ላይ ደዌና ህማንን ሁሉ እንዲፈውሱ ስልጣን ሰጣቸው። ዋናው ስልጣን ማግኘታቸው ነው። ግን ስልጣኑ በምንድን ነው ከተባለ የማስተማር ስልጣን። አያችሁ፣ ማስተማር በስልጣን ነው፣ በእውቀት ነው፣ በጸጋ ነው፣ በችሎታ ነው፣ በመመረጥ ነው፣ በመሾም ነው፣ በመቀባት ነው። ዝም ብሎ ማስተማር አይቻልም። እና ይሄ የሆነላቸው ናቸው የመጀመሪያው። ቀጥሎ ደግሞ በመናፍስት ላይ እስራኤልን ጠርቀው አስረዋት የነበሩ የጣዖት አምልኮ እነ ብኤልዜቡል፣ እነ ዳጎን፣ እነ አስታሮት፣ አያችሁ እነዚህ ሁሉ የተለያዩት እስራኤላውያን ያመልኳቸው የነበሩ የፀሐይ አምላክ፣ የጨረቃ አምላክ፣ የወንዝ አምላክ፣ የዛፍ አምላክ እያሉ የሚያመልኳቸው በሙሉ ርዝራዦቻቸው እስካሁን እኛ ሀገር ያልጠፉ የምናያቸው አንዳንዱ ነገሮቻችን ከዛ የመጡ ማለት የተወረሱ እነሱን ሁሉ የሚያመልኩትን ያን የሚያስፈጽሙትን አጋንንትን እንዴት ስልጣን እንደሰጣቸው ደቀ መዛሙርቱን የምናይበት ክፍል ነው። ስለዚህ ወወሃቦሙ ስልጣን ዲበ መናፍስት ርኩሳን፣ በርኩሳን መናፍስት ላይ እንዲያወጧቸው። የሚገርመው ነገር ይሄ ነው። ስልጣኑ ብቻ አለ፣ ምን እንዲያደርጉ? ያንን ርኩሳን መናፍስቶቹን እንዲያንቀጠቅጡ፣ እንዲያባርሩ፣ እንዲቀጡ፣ አለቃ እንዲሆኑ ስልጣን ተሰጣቸው። ብዙ ጊዜ ነግራችኋለሁ። የአባታችን የአባ ወልደ ትንሣኤ ግዛው በኋላ የአቡነ ዲዮስቆሮስ ሀብተ ፈውስ በስልጣንና በጸጋ በቅባት እንደነበረ እግዚአብሔር ጸጋውን ሰጥቷቸው እንደሆነ እግዚአብሔር ባርኳቸው እንደሆነ ያ የተክለ ሃይማኖት ዝርያ በረከቱ አድሮባቸው ሀብተ ፈውስ ተሰጥቷቸው ይፈውሱ 12 ሚሊዮን ሕዝብ እንዳዳኑ እንደፈወሱ ከዚህ በፊት ነግሬያችኋለሁ። ወደፊትም በተለያየ መድረኮች በሰፊው እንማማርበት እንችላለን። ወደዛ አልመጣም፣ ግን ስልጣን ሲኖር ነው። አጋንንት በስልጣን ይወጣሉ፣ በቅድስና ይወጣሉ፣ በመመረጥ ይወጣሉ፣ በመሾም ይወጣሉ። እግዚአብሔር ሾማቸው ደቀ መዛሙርቱ ሰጥቷቸዋል። ይኸውላችሁ ስልጣን ሰጣቸው በመናፍስቱ ላይ ሁሉ አለቃ እንዲሆኑ፣ አዛዥ እንዲሆኑ፣ ውጣ እንዲሉት፣ እንዳትደርስ እንዲሉ ስልጣን ሰጣቸው ብሎ የሚጀምር ክፍል ነው እና ሲጀምር ግን ይሄንን ስልጣን ሲጀምር ሲሰጣቸው ግን ያለው ነገር አለ። ምንድን ነው የሚለው? ማቴዎስ ምዕራፍ 10 ቁጥር 1 ላይ 12ቱን ደቀ መዛሙርት ወደ እርሱ ጠርቶ ነው የሚለው። ከዚህ ነው የሚነሳ፣ ወደ እርሱ ጠራቸው ነው። አያቸው፣ መጠራት ያስፈልጋል። መመረጥ ማለት ነው። ጠራቸው ማለት ተመረጡ እና ጠርቶ ይባርካቸዋል፣ ይቀድሳቸዋል፣ ሀብቱን ጸጋውን ረድኤቱን ያሳድርባቸዋል። ከዛ እንደገና በእነዚህ ላይ ስልጣን ይሰጣቸዋል። እንግዲህ ሶስት አይነት ስልጣን ነው እንግዲህ የሚያገኙት። በፈውስ በኩል ያላቸው ሶስት ስልጣን ነው። አንደኛው ድውያን ፈውሱ፣ ድውያን የሆኑ እውራን የሆኑ ልምሾ የሆኑ ጎባጣ የሆኑ አንድ እግሩ የሰለለ ሁለት አይኑ የማያይ አንድ አይኑ የማያይ እግሩ የማይራመድ እጁ የማይንቀሳቀስ ወገቡ የማይሰራ አርሶ መብላትም አይችለው እነዚህ በድውያን ነው የሚጠቃለሉት እና እነዚህን ፈውሱ አላቸው። የመጀመሪያው ይሄ። እንደገና ደግሞ ሙታን አንስኡ። የሚገርም ነገር ነው። እግዚአብሔር ፍቅሩን ተመልከቱ። ይሄ ለእኔ ብቻ ይበቃል አላለ፣ እናንተም አድርጉት አላቸው። ሙታንንም አስነሱ አላቸው። እነ ጳውሎስ ለዚህ ነው፣ እነ ጴጥሮስ ለዚህ ነው።
በጣታቸው በልብሳቸው ሙት ሲያስነሱ ይኖሩ ስለተሾሙ ነው። እና አሁን አንዳንድ ቤተ እምነቶች ያሾፋሉ፣ የተቆፈረ ሰው ያስወጡ ሁለተኛ ይገላሉ። እና አንድ ጊዜ አንዲት እናት ስታለቅስ ልጇን አነሳለሁ ብሎ አታሉ አስቆፈረ ከ15 ነው ከያቀምበዋል። ከዛ ይጮሃል። የተቀረጸ ነገር ነው የምነግራቸው። ፕሮቴስታንቶች ይጮሃል። ጥቁር ነው ሲያስፈራ ራሱ ይጮሃል። መጨረሻ ላይ ሴትዮዋ ሁለተኛ ሞት ክል እያለች ማልቀስ ጀመረች። እንደዚህ የሚያሾፉ አሉ። እና የአጋንንት መንፈስ የሚጫወትባቸው ቤተ እምነቶች እንደዚህ አይነት ህዝብን የማሰቃየት ህዝብን መከራ ውስጥ ትንሣኤ ሙታን የለም አስብለው የሚንቀሳቀሱ ሰዎች ናቸው። እና እንዳትከተሏቸው ያስፈልጋል። ሙታን አንሱ። ሙታን ማስነሳት ይቻላል። ፍጡር ሆኖ ሙት ማስነሳት ይቻላል። ግን ማን ሲሾመን? እግዚአብሔር ሲሾም መድኃኒታችን ኢየሱስ ክርስቶስ ይሄንን እውቅና ይሄን ስልጣን ሲሰጥ አይሆን። በአስማት በመተት በጥንቆላ የሚሆኑ አይደሉም እነዚህ። እና ሙታን አንሱ። እንደገና ደግሞ እለ ለምጽ አንጽው፣ ለምጻሞችንም አንጿቸው። ለምጽ በብሉይ ኪዳን በቀደም ነግሬያችኋለሁ፣ የኃጢአት ምልክት አለ። በኃጢአት የሚመጣውን ምልክት ካህናቶቹ ይለያሉ። በዘሌዋውያን ላይ እንዳስነበብኳችሁ እንዳያችሁት 15 እና 16 ስታነቡ ያንን ያስረዳችኋል። እርጉማኖች ናቸው። የሙሴት ማርያም 7 ቀን ለምጻም ሆና ጉድጓድ ውስጥ እንደቆየችና መንገዱ መሄድም ሁሉ እንዳቃታቸው እስራኤላውያን ከጉዟቸው እሷን ለመጠበቅ 7 ቀን እንደቆዩ ነግሬያችኋል። ተማምረናል። እና ለምጽ ብዙ አይነት የቆዳ በሽታ አለ። እኔ ቺፍ የምንላቸው የተለያዩ ቆዳ በሽቶች አሉ። እነሱ ከለምጽ ጋር አይደመሩም። ለምጽ ትክክለኛው ከኃጢአት የሚመጣው ነው። እና እሱን ሁሉ አውጡ፣ አድኗቸው፣ ፈውሷቸው ብሎ ስልጣን ሰጣቸው አምላካችን መድኃኒታችን ኢየሱስ ክርስቶስ። እንግዲህ ይሄ የሆነበት ምክንያት 12ቱን ሐዋርያት ከመረጠ በኋላ ማስተማር አለበት። ይሄ ጊዜ ለነሱ የስልጠና ጊዜ ነው። ይሄ ጊዜ ለነሱ ብዙ ነገር የሚቀስሙበት ጊዜ ነው። ታምራትን የሚረከቡበት፣ ትምህርት የሚያገኙበት፣ የሚያስተምሩትን ትምህርት ወጥተው ለማስተማር እንዲችሉ እውቀቱን የሚገበዩበት ነው። የእነሱ ደግሞ ስልጠና ተመልከቱ፣ ከገቢረ ተአምራት ጋር ነው። አዎ፣ ግማሹን ቀን ያስተምራቸውና ግማሹን ደግሞ በአይን ያሳያቸዋል። ተግባራዊ ስራ ይሰራላቸዋል። እንግዲህ ተመልከቱ፣ ትላንት ስናጠናቸው የነበሩትን 4ቱን ደዌዎች በሙሉ አይተዋል ሐዋርያት። 12 ዓመት ደም ሲፈሳ ስትፈወስ ሐዋርያት ነበሩ፣ አይተዋል፣ ተምረዋል። 2ቱ ዕውሮች መጥተው ሲወድቁ የዳዊት ልጅ ማረን ሲሉ እንደዚህ እንደማደርግ ታምናላችሁ? አዎ እናምናለን ብለው ሲፈውሳቸዋል፣ አይተዋል። የኢያይሮስ ልጅ የሞተችዋ ሴቷ ልጅ ተከተለኝ ሂድ ምራ ብሎ ጌታ ኢየሱስ ይከተለው ሐዋርያት አብረው ተከትለው ሄደው አይተዋል። የሞቶቹን ሲያስነሳ አይተዋል። ያ ዲዳ የነበረው የማይናገረው መጨረሻ ላይ ደግሞ የተፈወሰው እሱም ሲፈወስ አይተዋል። እና ይህ ሁሉ ያስተምራቸዋል፣ ያሰለጥናቸዋል ማለት ነው። እና ተቋሙ ቀላል ተቋም አልነበረም። ጌታ ኢየሱስ ክርስቶስ ለ3 ዓመት ከ3 ወር የሚሰጠው ለ12 ሐዋርያት ትልቅ ተቋም ነው። እና ይሄ በፕሮፌሰር ደረጃ እንደ መሰልጠን የሚቆጠር ከዛም በላይ ነው። ሙት ማስነሳት የሚችል ስልጠና ነው የሚሰጣቸው፣ ትምህርት ነው የሚሰጣቸው፣ ጸጋ ነው የሚሰጣቸው። እና ቀላል ነገር እንዳታደርጉት ለማለት ፈልጌ ነው። እንግዲህ ከዚህ በኋላ ለምንድን ነው ይሄንን ጌታ ኢየሱስ ክርስቶስ ለ12 ሐዋርያት የሚያደርገው? ይሄ ዋናው ቁልፍ ነገሩ ነው። ለምንድን ነው ይሄን የሚያደርገው? ለምንድን ነው ይሄን ስልጣን የሚሰጣቸው? ሙት ማስነሳት፣ ለምጽ ማንጻት፣ ድውያኖቹ መፈወስ፣ ለምንድን ነው ይሄን ማዕረግ ክብር ስልጣን የሚሰጣቸው? እሱ ሙቶ ከተነሳ በኋላ በ40ኛው ቀን ወደ ሰማይ በሚያርግበት ጊዜ በ50ኛው ቀን ባረገ በ10ኛው ቀን ደግሞ መንፈስ ቅዱስ ለሐዋርያት ያወርዳል። ከዛ በኋላ እነዚህ የተሾሙት ሐዋርያት ቤተ ክርስቲያን መስርተው ህዝቡን ያስተዳድራሉ። እሱ ያን ጊዜ አይኑ ቤተ ክርስቲያኒቷን መሪዎች እንዲሆኑ ቤተ ክርስቲያኒቷን መሪዎች እንዲሆኑ ነው ይሄ ስልጣን የሚሰጣል። እና ቤተ ክርስቲያኒቷን እንዲያስተዳድሯል።
ቤተ ክርስቲያኒቷን እንዲመሯት ህዝቡን መሪ እንዲሆኑት እንዲከባከቡት በጸጋ በሀብት በእውቀት አበልጽጎ ያሰማራቸዋል ማለት ዋና ዓላማው ይሄን ይሄንን መለከታለን እና ቤተ ክርስቲያን በስልጣን ማስተማር ስላለባቸው ስለ ትንሳኤው የሚመሰክሩ እነሱ ስለሆኑ ስለ እርገቱ የሚመሰክሩ እነሱ ስለሆኑ ስለ ዳግም ምጽአቱ የሚመሰክሩ እነሱ ስለሆኑ ይሄ ስልጣና በአግባቡ ለነሱ ይገባቸዋል ማለት ይህን ካልኳችሁ ደግሞ ምናልባት ስማቸውን ተርጉምልን የምትሉ ሰዎች ብትኖሩ ምንድን ነው ደቀ መዝሙር ማለት ሐዋርያትስ ማለት ምን ማለት የሚለውን ነገር ደግሞ ጥቂት ላንሳላችሁ ሐዋርያት ማለት የተላከ መልእክተኛ ማለት ሐዋርያ ሲባል የተላከ መልእክተኛ ለወንጌል አገልግሎት ለእግዚአብሔር መንግስት የተላከ መልእክተኛ ማለት በላኪው የሚመረጡ ማለት አው ላኪ ያላቸው የተመረጡ የተሾሙ ማለት ነው ባለሟል እንደራሲ ተብለው ሊጠሩም ይችላሉ ሌላው ሐዋርያ ስንል ደግሞ ለኛ በሚገባን ቋንቋ በድሮ ጊዜ ደጃዝማች ግራዝማች ቀኛዝማች ፊታውራሪ ራስ ቢትወደድ ልጅ እነዚህ የሚባሉ ስልጣኖች ደረጃ ደረጃ ማዕረግ አላቸው እና ክብር አላቸው የየራሳቸው ይሁን አያቶቻችሁ እንደዛ የሆኑ ሰዎች እንድትኮሩ ፈልጋለሁ በዚህ ጥሩ ማዕረግ ነበራችሁ እና ትልቅ ክብር ነው በነገስታቱ የሚሰጠውና እንደዛ ደጃዝማች እንደማለት ነው ሌላው ደግሞ በአማርኛችን ቀላጤ ምጥው ፍንው አው ሄያጅ ፍንው ማለት የሚላኩ ማለት ነው አው ቀላጤ ደግሞ ልክ ያ የላከውን ወክለው የሚቆሙ ማለት በፈረንጆቹ ሪፕሬዘንታቲቭ የምትሉት ማለት ነው እሱዋ ቀጥታ የሚገልጸው ይሄ ቋንቋ ነው እና ምን ማለት ነው እነዚህ ምጥው ፍንው የሚባሉት የተላኩ በማን በእግዚአብሔር ኢየሱስ ክርስቶስ የተላኩ በዋንኛው በቅዱሱ አምላክ መልክ ተሸክመው የሚሄዱ ወንጌል ተሸክመው የሚሄዱ ፋውስ ተሸክመው የሚሄዱ መድኃኒት ሆነው የሚሄዱ አዳኝ ሆነው የሚሄዱ ደቀ መዛሙርት ማለት ነው ሐዋርያ እና እነዚህ ናቸው ፍንዋን በክርስቶስ ተብለው የሚጠሩት ሐዋርያት በዚህ ምክንያት ቁጥር 2 ላይ ደግሞ የ12ቱ ሐዋርያት ስም ይህ ነው ይላል አንዳንድ ጊዜ ሰዎች ይሄ ምን ያስፈልጋል የሚሉ ሰዎች አሉ። እና ወንጌልን ጥንቃቄውን ካላወቅን ግራ ሊገባን ይችላል። ከ12ቱ ሐዋርያት ውጪ ሌላ ሐዋርያ ተብሎ ሊጠራ የሚችል የለም። ለዚህ ነው ግድ ስማቸው መስፈር ያለበት። እስከ ዓለም ፍጻሜ የሚነሱ በሙሉ የ12ቱ ሐዋርያትን ስም ማወቅ አለባቸው። እነማን ናቸው? ጌታ የመረጣቸው 12ቱ ምርጦች። እነዚህ መታወቅ አለባቸው። ስለዚህ በወንጌል የሰፈረው አግባብነት ስላለው ለምሳሌ ከየኮሌጁ ስትመረቁ ባች አላችኋል አመተ ምህረት አላችሁ በዚህ አመተ ምህረት ከዚህ ወጣ በዚህ አመተ ምህረት አገለግል ነበር በዚህ አመተ ምህረት እና ዝም ብለን አለ ወደ ቅስና ምን መጣው በድቁና አገልግለን ደክመን ምን ብለን ከታች አገልግለን ከተላለቆቻችን ከተራናሾቻችን ጋራ በዛ መልኩ ነው የከፍከፍ ይያልነ ምን ሄደው ይያደግነ ምን ሄደውና ይሄም የሚያሳየን ቢያንዳንዱ ሐዋርያ መታወቃል። አው የሕቅና የሌለው ሰው ሊላካ ይችላል። ስሙ ማይታወቅ ማንነቱ ማይታወቅ አገልጋይ ሊኖራችሁ አይገባም። በተለይ አድራሻ የሌለው አገልጋይ እንዴት ትመርጣላችሁ? ምንም አድራሻ የሌለው ቤተክርስቲያን የሌለው ማይጠጋ ምን ሊሆን ያችሁ ይችላል? በምን ታውቁ ምንድነው መለየው? አይሆን ስለዚህ አንድ ሰው አገልጋይ ሲሆን አድራሻው ሊኖር ይገባል። አው እነዚህ አሁን ማዕከላቸው አድራሻቸው ራሱ ኢየሱስ ክርስቶስ ለመረጣቸው ጠርቶ በቃ 12 ተዋሪያ ስለዚህ ስማቸውን ይዘረዝራል ቁጥር 2 ላይ አንድ በሉ እንግዲህ አንደኛው መጀመሪያ ስምዖን የተባለ አው ለምንድን ነው የድሮውን ስሙን የሚጠራው ያ ራሱ ነው ጴጥሮስ ተብሎ የሚጠራው ስምዖን ነው እስራኤላውያን እንዳይወናበዱ ሌላ ጴጥሮስ እንዳይሉ ስምዖን አሳስጋሪ ስለዚህ አው ስምዖን ዘተሰምየ ጴጥሮስ ይለው ጴጥሮስ ብሎ የሰየመው አለት ማለት ነው ጴጥሮስ ኮክ ማለት ድንጋይ አለት ማለት ተመልከቱ
እና ይሄ ዘተሰም የጴጥሮስ ስምዖን ነው። አንደኛው ቅዱስ ጴጥሮስ መሆኑን አየ። ሁለተኛው ደግሞ የራሱ የጴጥሮስ ወንድም እንድሪያስ ከአንድ ቤት ሁለት። ይሄ እግዚአብሔር ምርጫ እና አሉ። እንደዚህ ከአንድ ቤትም የሚመረጡ አሉ። እግዚአብሔር ይመርጣል፣ ብዙዎቹን ይመርጣል። እና እንደነቃለን። እንደዚህ አይነት አገልግሎት አለ። አሁንም በመድራችን የሚመረጡ ቤተሰብ በሙሉ ዲያቆናት፣ ቤተሰብ በሙሉ ካህናት የሆኑባቸው አሉ። ወደ ሰሜኑ ስንሄድ አሁን እንደዚህ ናቸው። አጎት፣ ልጅ፣ ወንድም ካህናቶች ሆነው መርጌታዎች ሆነው አብረው አንድ ላይ ሲገናኙ ምን ያህል እንደሚያስደስቱ ወላጆቻቸው ቤት ሲሰበሰቡ ሊቃውንቱ ደስ ይላል። ስጋ ናቸው ማለት ነው እና አሉ። ስለዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ አስተምሮ የነበረ ነው። ቤተሰቦች ዋናው ጌታ የሚመርጥበት ምክንያት አለው፣ መራጩ እሱ። ስለዚህ ጴጥሮስን አንድ መረጠ፣ አሳ አስጋሪውን ሀብታሙን ከወንድሙ ከእንድሪያስ ጋር መረጠ። ሁለተኛው ወንድሙ እንድሪያስ ነው። ሶስተኛ ያዕቆብ የዘብዴዎስ ልጅ፣ ያዕቆብ የዘብዴዎስ ልጅ። አዎ ይሄ ሶስተኛው ነው። እንደገና ዘብዴዎስ ደግሞ ዮሐንስም የሱ ልጅ ነው፣ ወንድሙ ዮሐንስ። አዎ ተመልከቱ። እና ጴጥሮስና እንድሪያስ፣ ያዕቆብና ዮሐንስ ወንድማማቾች ናቸው። እነዚህ አራቱ ጥንድ ናቸው፣ ወንድማማች ወንድማማቾች ናቸው። ይሄ ያዕቆብና ዮሐንስ የዘብዴዎስ ልጆች ናቸው። እነ ጴጥሮስ ደግሞ እና እነ እንድሪያስ ደግሞ እንደዚሁ ሁለቱ ወንድማማቾች ናቸው። ወደ አምስተኛው ልሂድ። አምስተኛው ፊልጶስ ነው። ከናትናኤል የጠራው ፊልጶስ ታስታውሳለህ። ከናዝሬት የመጣውና ከናዝሬት መልካም ነገር በጎ ነገር ወጣን ይወጣል ብሎ የጠየቀው ፊልጶስ በጣም የሚገርም ነው። እና ይሄ የራሱ የሆነ ታሪክ አለው። ቦታው ላይ ስንደርስ እንማማረዋለን። ከእጸ በለስ ስር ተጥሎ የነበረ ነው እና ከጌታ ጋር በእድሜ ኩያ ነው። ቦታው ላይ ስንደርስ ብንማረው ይሻላል፣ ጊዜያችን ላለመውሰድ። ማንኛውም ግን አምስተኛ ፊልጶስ እና ስድስተኛው ደግሞ በርተሎሜዎስ ይባላል፣ እሱ ነው። ሰባተኛው ያ የሚጠራጠረው ተጠራጣሪው፣ ገንጋኙ፣ ኃይለኛው፣ ካልነካው፣ ካላየው፣ ካልሰማው የሚለው ቅዱስ ቶማስ ነው። ቶማስ ህንድ የህንዱ ሊቀ ጳጳስ የህንዱ አባት የህንድ ቤተ ክርስቲያን መስራች ቶማስ ነው፣ እሱ ነው። ስምንተኛ ደግሞ ራሱ ማቴዎስ በትህትና ራሱ ስምንተኛ አድርጎ ጽፏል። ዘጠነኛው የእልፌዎስ ልጅ ያዕቆብ ነው። ሁለት ያዕቆቦች አሉ። ያኛው የዘብዴዎስ ልጅ ያዕቆብ ነው። ይሄ ደግሞ የእልፌዎስ ልጅ ያዕቆብ ነው። ዘጠነኛ አስረኛ ታዴዎስ ሐዋርያ የሚባለው ነው። ታዴዎስ ሐዋርያ አስረኛ ነው። አስራ አንደኛ ስምዖን፣ አስራ አንደኛ ራሱን የቻለው ስምዖን ነው። አስራ ሁለተኛ ደግሞ አሳልፎ የሰጠው ይሁዳ። እንግዲህ በይሁዳ ቦታ ላይ ማቲያስ እንደተተካ ታውቃላችሁ። በኋላ እዚህ ላይ አይደለም የሚገለጠው፣ ግን ይሁዳ አስራ ሁለቱ ሐዋርያት ውስጥ አንዱ ነው። ገንዘብ ያዥ ሂሳብ ሹም አድርጎ ሾሞታል። ታማኝ ማለት ነው። የቃሉ ትርጉም ራሱ ይሁዳ ማለት ታማኝ ማለት ነው። እሱ በዚህ ስም ስለተጠራ ህይወቱ ክፉ ስለሆነ ነው በዚህ ስም ሰው የማይጠራው እንጂ ይሁዳ ማለት ታማኝ ማለት ነው። የተመረቀ የተወደደ ስም ነበር፣ ግን እሱ ጌታውን የካደ ስለወሰደው በዚህ ስም መጠራት እንደ ነውር ተቆጠረና ቀረ እንጂ ስሙ ታማኝ አገልጋይ እንደማለት ነበር። ከዛ በኋላ የሚለው ነገር ምንድነው? እሱ መጽሐፍ ቅዱስ እነዚህን አስራ ሁለቱን ኢየሱስ ላካቸው፣ አዘዛቸውም እንዲህ አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ ነው። በቃ እዚህ ላይ ወደ ህይወትም ወደ ጥናትም የሚያስገባን ነገር ነው ማስቀምጥላችሁ። ወደ ጠፉት ሂዱ። ልክ እሱ እንዳደረገው ነው የሚፈልገው ጌታችን ኢየሱስ ክርስቶስ። አንድ ነገር ላስታውሳችሁ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለምንድን ነው? የጠፉትን እኛን ለመፈለግ፣ የጠፋ ነው እኛን ለመፈለግ። ዋናው ይሄ መረሳት የለበትም። እና ዘጠና ዘጠኙን ነገድ ትቶ አንዱን ነገድ ነገደ አዳምን ለመፈለግ የመጣው መድኃኒታችን ኢየሱስ ክርስቶስ ስለጠፋን፣ ስለወደቅን፣ ስለተረገጥን ነው በጠላት መቀለጃ ያልፈጠረን ፍጡር ሲጫወትብን በመኖሩ ነው።
5500 ዘመን ስለተጎዳን። ስለዚህ ከዛ ከወደቅንበት ሊያድነን በበረት ውስጥ ተወለደ በፍቅር። ክብር ምስጋና ለስሙ። ትላንት ነግሬያችኋለሁ፣ ዓለምን ለማዳን የመጣው መድኃኔዓለም ኢየሱስ ክርስቶስ ወደ ዓለም ሲመጣ ዓለም ለሱ ቦታ ነበር። የጠፋውን ለመፈለግ የመጣው አምላክ ዓለም ቦታ አጣች። የሚወለድበት ስፍራ አልነበራት። ይሄን ያህል ዝግ ነበረች ዓለም። አያችሁ፣ ግን ፍቅር ሳሃቦ ስለሆነ ያን አምላካችን ፈጽሞልናል። እና እነዚህንም ወደ ተከበሩት ወደ ተመረጡት ሱባኤ ወደ ተቆጠረላቸው ትንቢት ወደ ተደነገረላቸው ነቢያት ወደ ሰበኳቸው አይደለም መልካቸው፣ ወደ ጠፉት ወደ ተቀበዘበዙት ነው። ሳምራውያን፣ ፈሪሳውያን ሚገነግኑ ሚጠራጠሩ ተዋቸው። እነሱ የጠፉ አሉ፣ የባከኑ አሉ። ትላንትና ምን ብያቸዋሉ ስንጨርስ? እረኛ እንደሌላቸው በጎች አያቸውና አዘነላቸው። አያ ደስ አይልም ቋንቋው ራሱ? እረኛ እንደሌላቸው ዝም ብለው እንደተበተኑ በጎች አይቶ አዘነላቸው። አሁንም አምላካችን እግዚአብሔር ይዘንልን። አሜን። በሀገራችን ለኢትዮጵያ ይዘንላት፣ ለዓለማችን ይዘንላት። አዎ ለሁሉ ለሀገራ ለአፍሪካ ይዘንላት፣ ለምድራችን ይዘንላት እግዚአብሔር። ደግሞም በመከራ ውስጥ ያለችው ገና እንደው ስቃይዋን ያልጨረሰችው የዚች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዘንላት። እሳት የዘነበባት በውስጥ በውጪ በምትቃጠለዋ ቤተክርስቲያን፣ በውስጥ ጠላት በውጪ ጠላት እየነደደች ላለችዋ ቤተክርስቲያን እረፍት የሚሰጥ መድኃኔዓለም ኢየሱስ ክርስቶስ ይዘንላት። አሜን በሉ። ቤተክርስቲያናችን የሚታዘንላት መከራ ውስጥ ነው ያለችው እና በእውነት እግዚአብሔር ታሪክ ይቀይራል። የቤተ ክርስቲያናችንም ክብር እንዲመልስልን በዚሁ አጋጣሚ ሁሌ በጸሎታችሁ ማሰብ አለባችሁ። አባቶቻችንን እንዲያጀግንልን፣ ፍቅር አንድነት እንዲሰጠን፣ ሰላሙን እንዲያወርድ፣ ለህዝብ የሚበጅ ለሀገር የሚበጅ ነገር እንዲወስኑ እንዲያስተዳድሩ፣ ሰውን እኩል እንዲያዩ፣ ቆጣ ብለው ሲደመጡ እንዲታዩ፣ እንዲፈሩ በእውነት በጣም ያስደንቃል። እና እኔ መፈራትን መከበርን እያየው ስላደኩ በጳጳሳት አሁን የሆነውን ነገር ሳይ አዝናለሁ፣ ልቤ ይነካል። ጓደኞቼ አብረው አደጎቼ ይስማሙኛል። ይህን ስናገር የሚሰሙኝ የሚያውቁኝ ሰዎች ልክ ነው መጋቤ እንደሚሉ አልጠራጠርም። እኔ ያደግኩት የአቡነ ዲዮስቆሮስ መኪና ሲያልፍ ሰው የመኪናዋን ጎማዋን የረካውን አፈር ሲያነሳ ነው የማውቀው። ይሄ እንዲህ ነው ያደግኩት። የአባታችን መኪና ሰው እንደዚህ የሚላትን እኔ የማውቀው ነው። እንደዚህ ነው ያደግኩት እኔ። በቃ መጡ ተብሎ የሚሮጥ ወደ ጓዳ የሚደበቅበት ጳጳስ ቢሮ ቆሞ የለም በሉ የሚል መሪ አስተዳዳሪዎች የተፈጠሩበት ዘመን ጳጳስ ቆሞ ቢሮ ላይ የለም በሉ ሎቱ ስባ። አያችሁ፣ ይሄ ክብር ሲነካ አያችሁ፣ ተመልከቱ እንዴት ያማነስ። እኔ ይሄን የሰማው ቀን አንገቴን ደፍቼ ያለቀሱ ጳጳስ ምንድን ያስናቀ? ምንድን ነው የተያዋረደ? እንደዚህ እንዴት ተፈሪነታችን ሄደ? እውነቴን እኮ ምጥ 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 እኮ ጳጳስ መጣ ተብሎ እኮ የሚወልዱ እናቶች ናቸው። በሰባት ወር በስምንት ወር ጳጳስ መጣ ተብሎ ስማቸው ብቻ ይሆን ማህፀን የሚገላግል የነበሩ አባቶች ምንድን ነው ዛሬ ማይ ያም ባታሪኩ ያለቅሳሉ፣ ሌላው ጳጳሳቶቹ ያለቅሳሉ። ምንድን ነው ይሁት እስቲ ተመልከ። ይሄ እንደው ፍርድ ለእግዚአብሔር እና ወገኖቼ። እና ዘመናችን በጣም ፍወስ አለበት እና እንድንከባበር ያስፈልጋል። እግዚአብሔር ምሕረቱን እንዲልክልን ይቅርታውን እንዲልክልን ወደ ከፋ ደግሞ ስህተትና ጥፋት እንዳንሄድ እግዚአብሔር እንዲጠብቀን መልካም ፈቃዱ ይሁንልን። እና ይሄ ነው ትምህርቱ። ደግሞ ምንድን ነው የሚያስተምሩት ከመረጣቸው በኋላ ወደሚሄዱት ወደ ጠፉት ከተላኩ ምን ይላል? የመጀመሪያው ራሱ የሰበከውን ነው። አሁንም ይመስል ወደ ጠፉት የመጣው አምላክ ወደ ጠፉት ሂዷል። እንደገና ደግሞ እንደመጣ ከዮሐንስ ተቀብሎ እውነተኛውን ነስሁ እስመ ቀርበት ይእቲ መንግሥተ ሰማያት ብሎ ያስተማረው ጌታ ኢየሱስ ክርስቶስ የት ናት የምትገኘው? ማናት መንግሥተ ሰማያት? ወዴት ነው ስፍራዋ? እስቲ ጠቁመን የት ነው የምናገኛት እያሉ ጠይቀውታል። ፈሪሳውያኖቹ ጻፍት ፈሪ ገንጋኞቹ መንግሥተ ሰማያት ሰነያ ማእከሌክሙን ያላቸው
መንግስተ ሰማያት በመካከላችሁ ቆማለች። እሱ ነው ራሱ። አሁን ደግሞ ሐዋርያቱን ምን አላቸው? ነስሁስ መቀርበት መንግስተ ሰማያት ይያላችሁ ስበኩ። የመጀመሪያው ወዮ ዘመን ተቀይሯል ተለውጧል። አው ንስሐ ግቡ በሏል። ወደ ጠፉት ግቡና ለጌታ እንዳደረገው አው እና ይሄንን ነው እንግዲህ ያደረገው። ከዛ በኋላ ደግሞ ማስጠንቀቂያ ትምህርት ከኔ ጋር አብረን እንማር። ይሄም የማስጠንቀቂያ ትምህርት ለኔና ለእናንተም ይጠቅመናል። ሐዋርያትን አስጠንቅቋቸዋል ጌታችን መድኃኒታችን ኢየሱስ ክርስቶስ። እና ቁጥር 8 ላይ ምን አላቸው? በጸጋ ዘነሳክሙ በጸጋ ሀቡ። ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ። ይሄ ራሱን የቻለ ርዕስ ነው። እናት ነው እንማር። ምን ማለት ማስጠንቀቂያው? አሁን ሾመ አከበረ ይያልኳችሁ መጣዋል። አሁን ደግሞ ምን አለ? በጸጋ ዘነሳክሙ በጸጋ ሀቡ። ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ። ምን ማለት አላችሁ? ተመልከቱ። አዎ በከንቱ የተቀበላችሁት እንዲሁ ያለ ምንዳ ያለ ዋጋ ስጡ። በነፃ የተቀበላችሁት እንዲሁ ሳትቀበሉበት ሳታስከፍሉ በነፃ ስጡ። ምኑን? ለምጽ ማንጻቱን፣ ሙት ማስነሳቱን፣ ድዊ መፈወሱን፣ ወንጌል ማስተማሩ። ይሄ ማለት ግን የሚያበራየውን በሬ አፉን አትሰረው የሚለውን አይነካ። ወንጌል የሚሰብኩ ከወንጌል ቀለብ እንዲቀበሉ መጽሐፍ ቅዱስ ያዘ። ለሰራተኛ ደመወዙ ይገባዋል፣ ያ አልተከለከለ። ጌታ ግን እዚህ ጋር በነፃ የሰጠዋችሁትን በነፃ ስጡ ሲል ጸጋችሁን ነው። አትነግዱበት ነው። አታታሉበት። እንደ ጸሐፍት ፈሪሳውያን ጾመኞች ለመምሰል ጸሎተኞች ለመምሰል ገበያ ላይ ነው የሚጸልዩት። ጸሐፍት ፈሪሳውያን ታውቃላችሁ፣ ልክ እንደዚህ እንደ አሁን እኛ ጋር በየአንድ እምነት አለ፣ ስም መጥራት አያስፈልግም። በየኮሪደሩ ላይ በየእንትኑ ላይ ይሰግዳሉ። እዚህም አሁን አፓርትመንት ላይ ነው ያለው። አንዳንድ ጊዜ ታች ሎቢው ላይ የሚሰግዱ ሰዎች አሉ። በጣም ያሳፍ ግብዝነት ነው። እና ጸሐፍት ፈሪሳውያን እንደዛ ያደርጉ ስለነበረ አታርጉን ጌታችን እያሉ እና እነዚህን አራት ምክንያቶች ላስቀምጥላችሁ። በከንቱ የተቀበሉትን በከንቱ መስጠት ማለት አንደኛው፣ በለጋስነት የተማራችሁትን በለጋስነት ስጡ አስተምሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ቁጭ አድርጎ ሲያስተምራቸው በነፃ ነው ያስተማራቸው። ቤተክርስቲያን እኛ እንዳስተማረች ቁርስ ምሳ እራታችን እንችላ አስተማረች በነፃ ነው። ምዕመናን ከሚጥሉት ሙዳኑ ሳት ተሰብስቦ ነው የተማረ። እንዲህ ተምረው ወጥተው ነው የእናት ጡት ነካሽ የሆኑት አብዛኞቹ። ቤተክርስቲያናቸውን የሚያደሙት እንዲህ ተምረው ወጡ። እግዚአብሔር ከዚህ ይጠብቅ። ከባድ ነው የእናት ጡት ነካሽ መሆን ከባድ እና ይሰውረን ይጠብቅ። እና ቤተክርስቲያን የፈለገ መከራዋ ቢበዛባት ስቃይ ቢበዛባት ከጎኗ መቆም ነው። ልጅነትን ማሳየት። እናት አረጀች ተብላ አትገፋ። እናት ታመመች ተብላ አትከዳ። እናት ተጎሳቆለች፣ ልብሷ አረጀ፣ ተጨማደደባት፣ ታትፎ ታትፎ ወደ ላይ ወጣ ጨርቋ፣ ገበሯ ታየ፣ ውስጥ ልብሷ ታየ፣ ከኋላዋ ተቀዷል ተብላ አትገፋም። እናት እናት ናት፣ ማህፀን ማህፀን ናት፣ ቤተ ክርስቲያንም ቤተ ክርስቲያን ናት። እናት የወለደችን በአርባና በሰማንያ ቀን አትከዳም። ስለዚህ ልንጠብቃት ይገባል። ብዙዎቹ ግን ለማፍረስ ነው የሚወጡ። ቁጭ ብሎ ምክር ጥፋት ካለ ምን መምከር ይገባል። ተረኞች መጡ፣ ምኖች መጡ። በጣም ያሳዝናል። ከካህን አፍ እንደዚህ አይነት ነውር የሆነ ነገር ሲወጣ ያሳፍራል። እይፃ አብይ ነገር እማፉክሙ ይላል መጽሐፍ ቅዱሳችን። ቃሉ እንዲህ ነው የሚለው። ካላወቅ ነው ግን ምን በማን ይፈረዳል? የፈለጉ መጮህ ብቻ። ስለዚህ ወገኖቼ በጸጋ የተባለው በለጋስነት በነፃ እንዲሁ የተማራችሁትን እናንተም ደግሞ እንዲሁ አስተምሩ ነው ያለው። ሁለተኛው ዋጋ ሳትሰጡ የተማራችሁትን ዋጋ ሳትቀበሉ አስተምሩ። እኔም የተቀበልኳችሁ ዋጋ የለም፣ እናንተ እንደዛው አድርጉ።
እዚህ ላይ ማመጣላችኋል። አራቱን ልጨርስ ነበር። በተአምር አልተማራችሁትን በተአምር አስጡ። እሱ ለለመነው ሁሉ ፈውስ ሰጥቷል። ጌታችን መድኃኒታችን ከማን ወገን ነው? ከየት ነው የመጣው? አላለ። አሁለቱ ድውዮች የዳዊት ልጅ ማረም ማለታቸው ብቻ ነው የተመዘገበው። እነማን ናችሁ? ወዴት ናችሁ? ጎሳችሁ ማን ነው? ቋንቋችሁ ማን ነው? አያቶቻችሁ እነማን ናቸው? እንዴት አይነ ስውር ልትሆኑ ቻላችሁ? ጌታ አላለ። ሊልም አይችልም፣ አይፈልግም። እምነታቸውን ብቻ ነው። እምነትህ አዳነ፣ እምነትሽ አዳነ። ወእምዝ ዳግመ ይትአብስ፣ ወእምዝ ዳግመ ይትአብስ። ሴቱ እንደዚህ እያለ ነው የሚያሰናበታቸው፣ እየፈወሰ እና ይሄን ነው ሶስተኛው። አራተኛው ማለት ሳትጥሩ የተማራችሁትን ሳይጥሩ አስተምሩ። እናንተ በነፃ ያገኛችሁት እንዲሁ በነፃ ስጡ እያላቸው እዚህ ላይ ዮሐንስ ወንጌል ምዕራፍ 13 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያትን እግር ሲያጥብ ምንድን ነው ያላቸው? ከዚህ በፊትም አንስቼላችኋለሁ። ያደረግኩላችሁን ታስታውሳላችሁ? ጌታ ስትሉኝ፣ መምህር ስትሉኝ፣ አምላክ ስትሉኝ ዝቅ ብዬ እናንተን እግር እንዳጠብኩ እናንተም ዝቅ ብላችሁ የደቀ መዛሙርቶቻችሁን እግር አጠብ። ንስሐቸውን ተቀበሉ፣ አክብሯቸው፣ አንጿቸው፣ ቀድሷቸው እያለ ያስተማረበትን ክፍል እንማራለን። እንግዲህ ይሄ ነው። ሌላው ደግሞ ዋናው ነገር ለእኔና ለእናንተ ወደ ህይወት የሚገባ ነገር ማስተላልፍላችሁ እዚህ ላይ የእግዚአብሔርን ስጦታ ለራሳችን ብቻ ይዘን ብናስቀር እርሱ ሊወስደው ይችላል። አዎ፣ የራስ እግዚአብሔርን ስጦታ ዝም ማለት ካለ እኔ ለዚህ ነው አንድም ሰው ሁለትም ሰው ማስተምር የተሰጠኝን ነው የምናገር። ሰሚ የለም፣ እኔን አይመለከተኝም። እኔ የተሰጠኝን አደራ እየተወጣሁ ስራ የለኝም፣ መስሪያ ቤት አባሮኛል፣ በሽታ ነው ሂድ ግባ ብሎኛል፣ መንግስት ይደጉማል ተብዬ ቤት የተቀመጥኩ ሰው ነኝ። ይኸው 7 ወር ሙሉ ስራ የለኝም፣ ቁጭ ብዬ ነው ያለው። የተሰጠችኝ ወንጌል ናት፣ እሷን ወንጌል ይህ ቁጭ ብዬ ያስተምራል። ቤተ ክርስቲያን አለኝ፣ ገብቼ አልቀድስም፣ አልከፍትም፣ ኪዳን አላደርስም፣ ቤቴ ነው የምጸልየው። ስለዚህ ምን ማድረግ አለብኝ? በቀን አንድ ጊዜ ቢያንስ የሚሰማ ሰው ካገኘው የእግዚአብሔርን ቃል ልናገር። ከልጆቼ የተረፈችኝን ሰዓት ደግሞ ለእግዚአብሔር ክብር እቺን ሰዓት ልታይ ብዬ ላገልግል ብዬ። ይኸው በሽታው ከጀመረ ዋዜማ ጀምሮ አለ ወይ አላቋርም፣ 7 ወር ሙሉ አገለግላል። ሰው ይሰማል፣ ያደምጣል። ይሄ በቂ እና እኔ ህይወት የሚፈልግ ሰው የጨከነ ሰው ወንጌል የጀገነ ሰው ነው የሚሰማ። ድሮ የጨከነ ሰው ነው የሚሰማት ወንጌልን። እነዚህ አይነት ሰዎች ሰሙ ደግሞ ተቀርጾ ይቀመጣል። ስልጣኔው ጥሩ ነው። በኋላ ደግሞ ከስራም የገቡ ደግሞ እነሱን ደግሞ ይሰማሉ። አሁን ትናንትና የሰበኩት ደስ ብሎኛል። ከ1000 ሰው በላይ አየሁ፣ ደስ አለኝ። ቀላል ነገር አለ። በፊት በሰላሙ ጊዜ እስከ 6000-7000 ሰው አይሆንም። አሁን የለም፣ ረግፏል። ጠቅላል አይመጣም። በሙሉ በጎጡ በምኑ በነገድ ውስጥ ገብቶ በቃ ይቆረጉራል። በቃ ፌስቡክ ነው በሙሉ። በቃ ምን አለ፣ ምን ተባለ፣ ምን ወደቀ፣ ማን መታ፣ ማን ወደቀ፣ ምን ተደረገ፣ ምን ሆነ። በቃ ለዚህ እንደዚህ መጋቤ ሐዲስ ወንጌል፣ ማቴዎስ ወንጌል፣ የሉቃስ ወንጌል አይሰማም ወገኖች። እኔ ግን ከእዳ ነጻ ስወጣ ምን ሰራ ብሎ ይጠይቀኝ አምላክ። ይሄው ቤት ባስቀመጥከኝ ሰዓት፣ ቁጭ በል ባልከኝ ሰዓት፣ ቤተክርስቲያንን ዘግተ ቁጭ በል ባልከኝ ሰዓት በኮረና ይሄው ህዝቡ እንደ ያገልግያል። በቃ ድርሻ እግዚአብሔር በረከት ይሰጠኛል፣ ልጆቼን ይባርክልኛል፣ ቤቴን ይባርክልኛል፣ ወላጆቼን ቤተሰቦቼን ይጠብቅልኛል፣ ወንድሞቼን ይጠብቅልኛል፣ ጸሎቴን ይሰማኛል፣ ጸጋውንም ያበዛልኛል። ቀላል በማገልገል ጸጋ ይበዛል። እና ይሄንን ብለን ነው የምናገለግለው። እና ምን ልላችሁ ፈልጌ የእግዚአብሔር ስጦታ ለራሳችን ብቻ ብናደርገው ይወስደዋል እግዚአብሔር። አዎ፣ አሁን በዚህ ሰዓት መደበቅ ኃጢአት ስለሆነ ነው እኔ ወጣው፣ ነውርም ነው። ተመልከቱ። እሺ፣ በድሮ በስራ እናሳብባለን። የጠዋት ፈረቃ፣ የከሰዓት ፈረቃ፣ መሮጥ ነው። ያው ኑሮውም ስለምታ አይመችም። ቅዳሜና እሁድ እናገለግላለን በአካል ቤተክርስቲያን፣ የለም አሁን። ስለዚህ ይሄንን እያደረግን ነው ማለት ነው። አንዱ ይሄን ነው እንግዲህ እኔ ፈጽም ያለው ምለው ነገር።
እግዚአብሔር ይቅር ያለንም እኛ ሌሎችን ይቅር እንድንል ነው። በይቅርታም በኩል ስንመጣ ደግሞ እኛ ምህረት ማውረድ ያለብን፣ ለሰው ልጆች ይቅርታ ማውረድ ያለብን እግዚአብሔር እኛን ይቅር ያለን በነጻ ስለሆነ። ምንም ያደረግንለት ምንም የከፈልነው ምንም የደከምነው ነገር የለም ለይቅርታው ማለት። እግዚአብሔር ይቅር አለን እንዲሁ በባዶ ያለ ምንም ምክንያት ይቅርታ አግኝተናል። ምንም አስተዋጽኦ ሳናደርግ በጸጋ ድናችኋል የሚባለው ይሄ ነው። ሌላ ትርጉም እንዳለው አይመስላል። በቃ በጸጋ ማለት ያለ ምንም አንደኛ ወንጀለኛ ምንድን ነው የሚጠበቅበት? መቀጣት ነው ያለበት። ወንጀለኛ ምንድን ነው የሚጠብቀው? ፍርድ ነው የሚጠብቀው፣ ክስ ነው የሚጠብቀው፣ ቅጣት ነው የሚጠብቀው። ያ ቅጣት የሚገባው ያ ወንጀለኛ የተባለውን ሰው አዳምን በነጻ አሰናበት። እሱ ቅጣቱን ወሰደለት፣ እሱ ካሳውን ከፍላለሁ፣ እሱ መከራውን ይወስድለታል፣ እሱ እኔ እገረፍለታለሁ፣ እሱ እኔ እሰቃይለታለሁ። ስለዚህ ሞታችን ወስዶ ህይወት ሰጠ መድኃኔዓለም ኢየሱስ ክርስቶስ። ክብር ምስጋና ለስሙ ይሁን እና ይህንን አምላክ ነው የምንሰብከው። እና በፍቅሩ ይህንን ያስቀመጠልን ማቴዎስ ምን ለማለት ነው? እግዚአብሔር ይቅር ያለን በነፃ ነው፣ እኛም ይቅርታን በነፃ መስጠት አለብን። እልሆኞች አንሁን ማለት እና በይቅርታ ብዙ ነገሮች እናገኛለን። እና ይቅርባይነት የመጀመሪያው ፈውስ ነው የሚሰጠው ለሰው። ይቅር ለሚለው ሰው ይቅርታ ይሰጣል፣ ፈውስ ይሰጣል፣ ጤና ይሰጣል። እና ሳይንቲስቶቹም አሁን እየተባበሩ ነው ከእኛ ጋር ከመንፈሳዊዎቹ ጋር እየተባበሩ ነው። ይቅር የማይሉ ሰዎች በሽታ ይይዛቸዋል እያሉ ነው ዶክተሮቹ። ቀላል ነገር አይደለም ወገኖች። እና ይቅርታ በጣም መድኃኒትነት አለ፣ ይቅርታ ፈውስ አለ። እና በዚህ መልኩ እንድንመለከተው ያስፈልጋል። እንግዲህ እርሱ እኛ እንደወደደን እኛም ሌሎቹ እንድንወዳቸው ማለት ነው። የእግዚአብሔር ስጦታ ይሄ ነው፣ ፍቅር ነው። እኛም የእግዚአብሔርን ስጦታ ከተቀበልን ፍቅር ነው። እኔ አፍቅራችሁ ወዳችሁ ክፉ ሳታስቡበት የሚጠላችሁ የራሱ ጉዳይ፣ እሱ ነው የሚቀጣው፣ እሷ ናት የምትቀጣው። ግን እናንተ ቂም አትያዙበት፣ ተዉት፣ ንቀት። ይሄ ማለት ምን ማለት ነው? ብዙ ጊዜ አሁን ሰዎችን ስመክርም እንዲረዱልኝ የምፈልገው ነገር በግል ማማከራቸው ሰዎችም እንደዚህ አንድ የሚጠይቁኝ ሰዎች እርዳን ሲሉኝ አባታችን ምረዳቸው ምንድን ነው እሱ? አንደኛ እኛ ነፃ ስንሆን እግዚአብሔር ፍርዱን ይሰራል። ለዳኛው አስተላልፍ እኮ አንተ ተው ማለት ወይም አንቺ ተይ ማለት ለማይተወው አምላክ ስጭው ጉዳዩን፣ እሱ ያዘው ነው። ያንቺ ሰልችተህ ልትተወው ትችላለህ፣ ወይም እሷ ሰልችታ ልትተወው ትችላለች። እግዚአብሔር ግን አይሰለችም። አንድ እንደገና እኛ ልንረሳ እንችላለን፣ እግዚአብሔር አይረሳም። እኛ ሀሳብ ልንቀይር እንችላለን፣ እግዚአብሔር እንደዚህ አይነት አቋም የለውም። ሰው ነው የሚወላውለው ወዲህ ወዲህ ወዲያ የሚለው፣ እግዚአብሔር ጋር ቀጥታ ብቻ አንድና አንድ ርትት እውነት ጽድቅ ብቻ ነች በፊቱ ያለችው። ስለዚህ እግዚአብሔር የሚፈርደውን ፍርድ ማንም ማቆም አይችልም፣ ማንም ማቆም አይችልም። እግዚአብሔር የሚወስነውን ውሳኔ ማንም ሰው ማስተጓጎል አይችልም። ሰከንዷን ማይክሮ ሰከንድ ሽርፍራፊዋን የእግዚአብሔርን ቀመር የሚነቀንቃት የለም። ይሁን ያለው ይሆናል፣ አትሁን ያለው አይሆን። የመኖራችን ምስጢር ይሄ። ብዙዎች ገዳዮቻችን፣ ብዙዎች አጥፊዎቻችን፣ ብዙዎች በእኛ ህይወት መቀጠል የማይመቻቸው የማይመቻቸላቸው የማይስማሙ በእኛ መኖር መደራደር የማይፈልጉ ሰዎች እያሉ እየሰሙ እያዩ እንኖራለን። እግዚአብሔር እንደዚህ ያኖራችኋል፣ ምስጋና ስጡ። ይሄ ማለት እናንተ ሞት ተፈርዶባችሁ እግዚአብሔር ያኖራችኋል ማለት ዳኝነት ማለት ይሄ ነው። የምታዩትን ያሳመናችሁን የነገራችሁን ነገር ኑሩት ማለት እግዚአብሔር ዘመን እንደሚያሻግር አሳይቷችኋል። እግዚአብሔር ጊዜ እንደሚሰጥ አሳይቷችኋል። ጠላት ወድቆ እናንተ እንድትራመዱ አሳይቷችኋል። ይህንን ነው ማመስገን ማለት እና በነፃ የሚለው ይህንን ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 11 ላይ አንደኛ ዮሐንስ መልእክት ነው። አንደኛ፣ ሁለተኛ፣ ሶስተኛ ከተባለ መልእክት ነው። ዮሐንስ ወንጌል ከተባለ ግን ወንጌል ነው። አንደኛ፣ ሁለተኛ፣ ሶስተኛ ከተባለ ግን መልእክታቶቹ ናቸው ማለት ነው። አንደኛ መልእክት
አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ መልእክታቶች ስላሉ አሁን አንደኛ ስል አንደኛ ዮሐንስ መልእክት ማለት ነው። ምዕራፍ 4 ቁጥር 11 ላይ ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባል። አያችሁ? ይሄ ነው እንግዲህ ከማስጠንቀቂያው በጸጋ እንዲሁ በከንቱ የተቀበላችሁትን በከንቱ ስጡ ማለት የተደረገልን ፍቅር በነጻ ስለሆነ። ስለዚህ እግዚአብሔር እንዲህ አድርጎ ከወደደን፣ አያችሁ? እንዲህ አድርጎ ተመልከቱ፣ አምላክ ሰው ሆኖ ሙቶ ተመልከቱ፣ ተነስቶ ካዳነን፣ በመገረፉ ቁስል ከተፈወስን፣ በሱ መከራ እኛ ከዳንን፣ እሱ እንዲህ እስከ መጨረሻው ድረስ የሚያረካ የሚጥም የማይበርድ የማይቀዘቅዝ ፍቅር ካሳየን አምላካችን እርሱ እንደወደደን እኛ ደግሞ እርስ በርሳችን እንዋደድ ነው የሚለን ዮሐንስ። የሐዋርያቱ የመፈወስ ሥራ የእግዚአብሔር ኃይልና ምልክት ነው። የእግዚአብሔር ኃይልና ፍቅሩ የፍቅሩ ምልክት እነሱ ሥራ መጀመራቸው፣ ፈውስ ማድረጋቸው፣ ተአምራት ማድረጋቸው፣ ማስተማራቸው ሁሉ የእግዚአብሔር የፍቅሩና የኃይሉ ምልክት ነው። እንዳሳደረባቸው፣ እንደ ሾማቸው፣ እንደ መረጣቸው የሚያሳይ ፍቅርና ኃይሉን የተገለጠባቸው ናቸው እንደማለት ነው። እና የእግዚአብሔር መንግስት እንደተጀመረ ይናገራል። ምክንያቱም አልቀጠለ ከሱ በኋላ ሐዋርያት ተተኩ፣ ከሐዋርያት ደቀ መዛሙርት፣ ከደቀ መዛሙርት አበው ሊቃውንት እያለ ይኸው ዘመነ አበው እያለ እኛ ጋር ደረሰ። ስለዚህ ይሄ ቀጣይነቱ የእግዚአብሔር መንግስት አገልግሎት ቀጣይ ነው እስከ ዓለም ፍጻሜ ድረስ። እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ፣ እናንተ ግን በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት እያደረጋችሁ ኑሩ፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። የናራም ባካች ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ደግሞ አሁን ዮሐንስ ወንጌል ነው ምዕራፍ 14 ቁጥር 12 ላይ እንዲህ የሚል ቃል አለ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል። ንባሩ ይሄን በጣም በወሳኝ የሆነ ጥቅስ ነው ያዙት። በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል። እውነት አማን አማን እብለክሙ እውነት እውነት እላችኋል በእኔ የሚያምን የሚያደርገው ማን ነው? በሱ የሚያምን ወገኖቼ፣ በኢየሱስ ክርስቶስ በአምላካችን ስናምን ብዙ ነገር ይደረግልናል። ብዙ ነገር ማድረግ እንችላለን። አዎ መዝሙር 90 ላይ በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ፣ 10,000 በቀኝ 1,000 በግራ ይወድቃል አንተ ግን ረግጠው ታልፋለህ ይላል። መመረጥ ነው ይሄን የሚያመጣው። ተመልከቱ ማርቆስ 16 ላይ የሚገል ነገር ብትጠጡ እንኳ አትሞቱ፣ መርዝ ትይዛላችሁ ትጨብጣላችሁ፣ አንበሳውን ትጨብጣላችሁ ይላል። እንደ ሳኦል እንደ ሶምሶን እግዚአብሔር ኃይል ይሰጣል። እንደ ዳዊት አንበሳውን ጠቦቱን ትይዛላችሁ ይላል እግዚአብሔር። ስለዚህ መልእክቱ በአንደኛ ደረጃ የሚሰጠን በእግዚአብሔር ኢየሱስ ክርስቶስ የሚያምኑ ክርስቲያኖች የሚያገኙትን በረከት፣ በእኔ የሚያምን እኔ የማደርገውን ይሰራል፣ እኔ የማደርገውን ያከናውናል ካለ በኋላ የሚገርማችሁን ነገር ነው የምሰጣችሁ። ደግሞ ምን ይላል? እኔ የማደርገውን ሥራ እርሱ ደግሞ ያደርጋልና ከዚህም የሚበልጥ ያደርጋል። አሁን ጥናት ማለት እዚህ ላይ ምንድን ነው? ከኔ የሚበልጥ ስራ ይሰራል ማለት ሰው ከክርስቶስ በልጦ ሊሰራ ይችላል? አይችልም። ምን ማለት ነው? ይሄ መፈታት አለበት። አያችሁ፣ ይሄ ነው መተርጎም ያለበት። አያችሁ፣ ለዚህ ነው እነ ሉተራውያንን መጽሐፍ ቅዱስ ያለ ተርጓሚ ያለ ምስጢር ያለ ሰምና ወርቅ አይቀመጥምና በየጊዜው በሀብተ መንፈስ ቅዱስ መተርጎም አለበት። መምህራን ያስፈልጉታል፣ ሊቃውንት ያስፈልጉታል። አዎ አንድምታው ምን ማለት ተፈልጎ ነው የሚል አሁን እዚህ ጋር ተመልከት። ጥሬ ቃሉ ምን እንደሚለው ከዚህም የሚበልጥ ያደርጋል፣ እኔም አደርገውን ታደርጋላችሁ አለ፣ ከኔ በላይም ትሰራላችሁ ማለት ነው። ከዚህም በላይ ምን ማለት ነው? ሰው ከአምላክ በላይ ይሰራል ማለት ነው? አይደል፣ አይደል። ይሄ ማለት
አምላካችን መድኃኒታችን ኢየሱስ ክርስቶስ ድዊ ፈወሰ። ምን ስለሆነ ይፈወሰው? አምላክ ስለሆነ። ሙት አስነሳ። ምን ስለሆነ ነው? አምላክ ስለሆነ። ደምልክ ለምጻ ነጻ። ምን ስለሆነ ነው? አምላክ ስለሆነ። ሐዋርያት ግን ከናት ካባት ተፈጠሩ ፍጥሯን ሆኖ ተመልከቱ። እግዚአብሔር ብቻ የሚሰራው ሙት ማስነሳት ለፍጥሯን ከባድ አያችሁ። ስለዚህ ፍጥሩ ሆኖ ይሰሩታል። እኔ በፈጣሪነት የሰራሁትን እነሱ ደግሞ ፍጥሯን ሆኖ ይሰሩታል ነው የሚለው ትርጉሙ። ይሄ እኔ ከኔም በላይ ያደርጋሉ ወይም ከዚህ የበለጠ ያደርጋሉ ማለት ፍጡራን ሆኖ ደካሞች ሆኖ የሚራብ ስጋ የሚጠማ ስጋ ፀሐይ የሚጎዳው ዝናብ የሚመታው ስጋ ይዘው ደከመኝ ልተኛ የሚል ስጋ ይዘው ፈውስ ያደርጋሉ፣ ተአምራት ያደርጋሉ፣ ሙት ያስነሳሉ። ጥላቸው እነ ጳውሎስ የሚገርማቸው እነ ጴጥሮስ በጥላቸው በቀሚሳቸው ሙት አስነስተዋል። ለምን? ያ የእግዚአብሔር መለኮታዊ ጸጋ በእነሱ ላይ ስላረፈ ስለከበሩ ስለተቀበሉ ክብሩ በጣም ልዩ ስለሆነ። ስለዚህ ወገኖቼ እዚህ ጋር ምን እንመለከተው ምንድነው? ሱ አምላካችን እግዚአብሔር ፈጣሪያችን እግዚአብሔር ለወገኖቹ ለወንድሞቹ ለልጆቹ የሚሰጠው ጸጋና ክብር ሰፊ መሆኑ እና በፍጡር ላይ ያለው በረከት ከባድ መሆኑን ያሳየናል። ፍጡር ሆኖ ሙት ማስነሳት ቀላል ነገር አይደለም። የኤልሳ መቃብር ላይ የወደቀው ሬሳ የተነሳው በምን ምክንያት? እግዚአብሔር እኮ የኤልሳን ክብር ለመግለጥ ተንከባሎ የኤልሳ መቃብር ላይ ያሬሳ ቁጫል። ኤልሳ ሙቷል፣ እዛው ተቀብሯል። መቃብሩ ግን ሕያው አደረገ፣ ሙት አስነሳ። እግዚአብሔር ምንድነው አላማው? የኤልሳ ክብር እንዲነሳለት፣ የነብዩ ክብር እንዲነሳለት። ተመልከቱ፣ አገልጋዩ ነብዩ ኤልሳ በሞት እንኳን ሙት እንዳስነሳ እንዲመሰከርለት። የነቢያት አምላክ፣ የሐዋርያት አምላክ፣ የቅዱሳን አምላክ እሱ ራሱ ምን ብሏል? ስምህን ማን ብዬ ልጥራው አለው ሙሴ አይደል? የአብርሃም የይስሐቅ ያዕቆብ አምላክ በለኝ ሄደህ እኔ አለ አይደል? ለፈርዖን እንደዚህ በለው እኮ ንገረው ያለው ልቀቅ ለተባለ ህዝቡ የአብርሃም የይስሐቅ ያዕቆብ አምላክ ነው የላከኝ በለው። የመረጣቸውን አባቶች እግዚአብሔር በእነሱ ተጠራ። ዛሬም እኛ ምንጠራቸው በዚህ ምክንያት ነው እና ይሄንን እንመለከታለን። ቁጥር 9 እና 15 ላይ ደግሞ ወደ አገልግሎቱ ሲሄዱ ምን መያዝ እንዳለባቸው የሚያሳይ ነው። ይሄን አጥንተን እንጨርሳለን። ምን እንደሚለው ኢታጥሪው ለክሙ ወርቀ ወኢብሩረ፣ ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ አትያዙ፣ ለሰራተኛ ምግቡ ይገባዋል። ትርፍ ነገር አትያዙ፣ ለነገ ይሆነኛል የምትሉት ነገር አትያዙ። አሁን ጫማ ይኑራችሁ ማለት ድንጋይ ጣታችሁን እየፈነቃቀለው ሂዱ በእግራችሁ ብቻ ሂዱ ማለት አለ? አትታበዩ፣ 30 ጫማ ተሸክማችሁ አትሂዱ። ለአገልግሎት የሚመች ነገር ካላችሁ፣ ጥቂት ነገር ካላችሁ ይበቃችኋል። እናንተ ሰማያውያን ናችሁ፣ ምድራውያን አይደላችሁ። ጌጣችሁ እዚህ አይደለም በሰማይ ነው ነው የሚላቸው። እና ምንም አትያዙ ማለት መጨረሻ ላይ መልስ ለሰራተኛ ምግቡ ያስፈልገዋል። ምግቡ ምንበላው ብቻ አይደለም፣ ምንለብሰውም ያስፈልገን፣ ምንጫማውም ያስፈልገናል፣ ምናደርጋቸውም ነገሮች ያስፈልጉናል፣ ምንወስዳቸውም ነገሮች ያስፈልጉናል፣ ምንለብሳቸው ምንከናነባቸው ያስፈልጉናል። ግን መጠን ልክ ይኑሮ። እናንተ የመንናችሁ የተለያችሁ ናችሁ። ስለዚህ እግዚአብሔር ያዘጋጅላችኋል። አንኳኩ ሰላም በሉ። ቤታችሁን ስታንኳኩ ሰላም ብላችሁ ሰላማችሁን የሚቀበል ሰላማችሁ ያድርባችኋል። ከገፏችሁ ግን ሰላም ስትሉ ሰላም ካላሏችሁ ካልተቀበሏችሁ ካላስተናገዷችሁ ከዛ ከተማ ውጡ። እንዴት ውጡ? እግራችሁን አራግፉ። የእግራችሁን ትቢያ እንኳ አራግፋችሁ ውጡ። ወዮላት በዛች ከተማ በፍርድ ቀን ጌታ በሚመጣበት ጊዜ ከሰዶሙና ከገሞራ የከፋ ቅጣት ያገኛቸዋል። ሐዋርያቱን በመናቅ አገልጋዮቹን በመናቅ እግዚአብሔር የሾማቸውን ባለማክበር ተመልከት፣ እግዚአብሔር የቀባቸውን እግዚአብሔር የለያቸውን በመናቅ በመሳደብ እያችሁ ቅጣት እንደሚመጣ ወንጌል ይናገራል።
መጽሐፍ ቅዱስ ይናገራል። ስለዚህ ከኛ በላይ ሆኖ አባው ሊቃነ ጳጳስ ቢሳሳቱ እንኳን እኛ በሚስጥር መልእክት ለማስተላለፍ እንዲህ ቢሆን ይሄ አይገባም ደርሶ አይሆንም ብሎ መምከር ነው እንጂ አደባባይ ላይ ወጥቶ የሾመን የቀባን ንሳ መንፈሰ ቅዱስ እንብሎ የቀቡን ካህነ ቢለ ሰይመከ ዲያቆነ ቢለ ሰይመከ ያለህን አባትን ልታዋርድ ልትሰድብ አይገባም። ነውር መሪዎችን ልትሳደብ አይገባም። ነውር የቤተ ክርስቲያን መሪው የሀገር መሪ ልትሳደብ አይገባም። ነውር ነውር ነው። ስልጣን ከእግዚአብሔር ነው የሚሰጥ። ያለ እግዚአብሔር ስልጣን አይሰጥ። ጻፍ ቅዱስ ነው። እኔ አይደለም ተረት አይደለም አው የተጻፈ መመሪያችን ነገ መንግስታችን መጽሐፍ ቅዱስ ምትሉ ይሄ ስልጣን ከእግዚአብሔር ይሾማል። እግዚአብሔር ለሁሉ ጊዜ አለው። ያነሳል፣ ይተክላል፣ ይጥላል፣ ይሾማል፣ ከፍ ያረጋል፣ ያዋርዳል። ለሁሉ ጊዜ አለው። ለማልቀስ ጊዜ አለው፣ ለመደሰት ጊዜ አለው። ተመልከት፣ ለማጉረምረም ጊዜ አለው፣ ለመሸሽ ጊዜ አለው፣ ለመደበቅ ጊዜ አለው፣ ለመውጣት ጊዜ፣ ለመታየት ጊዜ አለው፣ ለመደሰት፣ ለጦርነት ጊዜ አለው፣ ለሰላም ጊዜ አለው፣ ሁሉ ጊዜ አለው ይላል። መክብብ 3ን አነበው። በቃሌ አይደለም የምናገረው እና የፈጠራ አይደለም ማወራው፣ የእግዚአብሔር ቃል ነው የምነግራችሁ። ስለዚህ ይሄ ምንድነው እሱ የሚያስመለክተን፣ ራሳችሁን አዘጋጁ፣ ትርፍ ነገር አትያዙ ማለት ነው። እስመ ይደሉ አስቡ ለዘይት ቀነኝ። አዎ ለአገልጋይ ለሰራተኛ የሚያስፈልጋቸውን እግዚአብሔር ራሱ ያቀርባል። በምንሄድበት ቦታ መጋቢያችን እሱ ነው። በሄድንበት ረፍታችን እሱ ነው። ምንተኛባትን ቦታ የሚያዘጋጀው እግዚአብሔር ነው። እና ደቀ መዛሙርቱ ከምእመናኑ አንዱን ከአንዱ እንዳያበላልጡ፣ አዎ ትላንትና የበላሁበት ቤት ይሻለኛል፣ የዚህ ቤት ምግብ አልተመቸኝም ብሎ ምእመናኑ እንዳያበላልጥ ከገባችሁ ጸንታችሁ ቆሙ እዛ ሁሉ አንድ ሁሉ እና ይህን ሁሉ እያስተማራቸው ነው። እና የደቀ መዛሙርቱን መልእክት የማይቀበል ወይም ሊያስተናግዳቸው ፈቃደኛ ያልሆነ ቤት ከተማ የእግዚአብሔር በረከት የተገባው አይደለም። ውጡ ነው የሚለው። የፍርድ ምልክት እንደሆኑ እነዚህ ከተሞች ተነግሮላቸው። ስለዚህ ዛሬም ያለን አገልጋዮች እንደዚሁ ነው። በረከታችን እግዚአብሔር ነው። ኃይላችን እግዚአብሔር ነው። ጉልበታችን እግዚአብሔር ነው። ጥበባችን እግዚአብሔር ነው። የአገልግሎታችን ስምሪት እሱ ነው። ሌላ ማንም አይደለም። ስለዚህ ወገኖቼ እግዚአብሔር እኔንም እናንተንም የሚወደን የሚያፈቅረን በዚህ በሰጠን ጸጋና ስጦታ መጠን ስለሆነ ሁላችንም ይህንን ጸጋ እንድናከብረው አምላካችን እግዚአብሔር እንዲረዳን ቅዱስ ፈቃዱ ይሁንልን። ሰዎችን ወደ ክርስቶስ መምራት እግዚአብሔር ከሚሰጠን ከማንኛውም ስራ በላይ በላይ። ይህን ደግሞ እንዳትረሱ እባካችሁ ወገኖች፣ ሰውን ወደ ክርስቶስ ማምጣት እህቴ እህቶችሽን ወይ ጓደኞችሽን ወደ እግዚአብሔር ወደ ንስሐ ሕይወት ወደ ቤተ ክርስቲያን አያችሁ ማምጣት፣ ተመልኩ፣ እነዚህ ሁሉ ወደ ቤተ ክርስቲያን ማምጣት ወደ ክርስቶስ ሕይወት መምራት እግዚአብሔር ከሚሰጠን ከማናቸውም ስራ በላይ ከማናቸውም ስራ በላይ ገንዘብ ከመስጠት በላይ ብዙ ጾም ከመጾም በላይ ብዙ ሰዓት ከመቆም በላይ ሰውን ማዳን ለሰው መድረስ ሰው መምከር እነዚህ ሁሉ ቀላል ነገሮች አይደሉም። እና አንዳንድ ስጦታ የሚመስለንኛ ገንዘብ ምክርን የመሰለ ነገር ምክር የሚሰጡ ሰዎች አያችሁ፣ ቀላል ነገር አለ። እዚህ ሀገር መካሪዎች ደሞዝተኞች ናቸው። ታውቃላችሁ እንግዲህ እኔ ለእናንተ አላስተምራችሁ። የሚመክሩ የሚያማክሩ የቢዝነስ አማካሪዎች፣ የኢኮኖሚ የጤና አማካሪ፣ እነዚህ ሁሉ ገንዘብ የሚቀበሉ ናቸው። በማውራት እንዲህ ብታደርገው እያሉ በማውራት ብቻ ትላልቅ ገንዘብ ያገኛሉ። በካምፓኒዎች ውስጥ በጣም ሀብታሞች ናቸው። ጥሩ የተቀናጣ ኑሮ የሚኖሩ ሰዎች ናቸው። ማማከር ብቻ ሙያቸውን ይዘው ይቀርቡና ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው። በቤት እንኳ ራሱ አማካሪዎች አሉ አይደል? ቤት እነሱ ሁሉ በዛ መልኩ ነው። እና ወገኖቻችን እግዚአብሔር በቸርነትና በምሕረቱ እንዲጠብቀን መልካም ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ አንድ ቀን ስላስተጓጎልኩኝ ያችን ቀን ለመሙላት ነገ ልክ 2 ሰዓት ላይ ገብቼ አስተምራለሁኝ። የሚቀጥለውን ክፍል እንመለከታለን ማለት ነው እና
ከቻል እሁድንም ጨምርላችኋለሁኝ። አለበለዚያ ነገ ግን የአንዷን ቀን ካሳ ከፍላለሁ። የእሷን ቀን ገብተን እንማራለን። ስለነበረን ጊዜ አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን። የመከረን ያስተማረን የአባቶቻችን አምላክ ክብር ምስጋና ለስሙ ይሁንልን። ሁላችሁም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ወላዲተ አምላክ ይጠብቃችሁ። የቅዱሳን በረከት ከእናንተ ጋር ይሁን። ነገ ደግሞ በቸር ያገናኘን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በያላችሁበት እግዚአብሔር አምላክ ይባርካችሁ፣ ይቀድሳችሁ። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም ቆዩልኝ። ቸር ያገናኘን። ነገም ከቻላችሁ እንማማራለን መተን። ቸር ያገናኘን። ሰላሙ ነው።